ሰላም ሰላም እንዴት ናችሁ? ሰላም ናችሁ? ሁሉ ሰላም እንኳን ሰላም ሆናችሁ ለውድ የቻናሌ ቤተሰብ ሆናችሁ ያልሆናችሁ ሁላችሁም ሰላማችሁ ይብዛልኝ። እንግዲህ እንደተለመደው ዛሬ ምርጥ የሆነ ቪዲዮ ይዤላችሁ መጥቻለሁ። ዛሬ ይዤላችሁ የመጣሁት ቪዲዮ USDT per day 0.25 ምንም ስራ ሳትሰሩ ማይን የምታደርጉበት የዌብሳይት ወይ ፕላትፎርም ነው የሚያሳያችሁ ማለት ነው። እንግዲህ ለዚህ ቻናል አዲስ ከሆናችሁ እዚህ ጋር ስክሪኑ ላይ እንደምታዩት ብዙ ፍሪ ማይን የምታደርጉበት ዌብሳይቶች እዚህ ቪዲዮ ሰርቼላችኋለሁ። እንግዲህ እነዚህን ቪዲዮዎች እንግዲህ እያያችሁ እንደዚሁ ደግሞ ፔይፓል አካውንት ከመክፈት ኢትዮጵያ ውስጥ የምለው ቪዲዮ ሰርቻለሁ። እነዚህ ቪዲዮዎች እያያችሁ ፍሪ ማይን ማድረግ ትችላላችሁ። ለዚህ ቻናል አዲስ ከሆናችሁ እንግዲህ ሰብስክራይብ እያደረጋችሁ ቤተሰብ ነው። እንደዚህ ደግሞ የቪዲዮ ላይክ እና ሼር እንድታደርጉ ጠይቃችኋለሁ። ቀጥታ ወደ ዛሬ ቪዲዮ ነው የሚያልፈው ማለት ነው። እንግዲህ የዌብሳይት ወይ የፕላትፎርሙ ሊንክ የምታገኙት እዚሁ የመጀመሪያ ኮሜንት ሴክሽን ላይ ወይ ደግሞ ዲስክሪፕሽን ቦክስ ላይ የቴሌግራም ቻናል ስላለ እሱን ቴሌግራም ቻናል ክሊክ ስታደርጉ ወደዚህኛ ይወስዳችኋል ማለት ነው። እዚህ ላይ እንግዲህ እንደምታዩት እቺ ናት ማለት ነው። ኖ ፍሪ USDT ማይን ይላል። ኖ ኢንቨስትመንት ኖ ስኪል ፍሪ ማይን withdraw instantly ይላልና እቺ ጋር እቺን ዌብሳይት ናት ማለት ነው። እቺን ሊንክ ክሊክ ስታደርጉ ቀጥታ ወደዚህኛ ይወስዳችኋል ማለት ነው። እንግዲህ እዚህ ጋር ኢሜል ታስገቡታላችሁ። እዚህ ጋር ፓስወርድ፣ እዚህ ጋር ደግሞ ሴኩሪቲ ፓስወርድ ነው። ሴኩሪቲ ፓስወርድ ማለት እንግዲህ withdraw ስትጠይቁ የሚጠይቃቸው ፓስወርድ ነው። ሎጊን ፓስወርድ እና ሴኩሪቲ ፓስወርድ አንድ አይነት ልታደርጉ ትችላላችሁ፣ ችግር የለውም። እዚህ ጋር ኢንቫይቴሽን ኮድ ይሄ መሆኑን እርግጠኛ ልትሆኑ ይገባል ማለት ነው። በዚህ ኢንቫይቴሽን ኮድ ስትገቡ በፍሪ 10 ጊጋሄርዝ ፐር ሰከንድ ማይን እንድታደርጉ ይሰጣችኋል ማለት ነው። ያ ማለት ፐር ዴይ 0.25 USDT በነፃ ይሰጣችኋል ማለት ነው። እዚህ ጋር እቺን ራይት ታደርጉትና ከዛ ሳይን አፕ ነው የምታደርጉት ማለት ነው። እኔ ኦልሬዲ አካውንት ስላለኝ ሎጊን ብዬ ነው የሚያሳያችሁ ማለት ነው። እንግዲህ ይሄው ቤተሰብ አካውንት ላይ ገብቻለሁ። 4.25 USDT እስካሁን ማይን ያደርጋለሁ ወይ ደግሞ ዴይሊ withdraw እያረኳት 4.25 USDT ደርሻለሁ ማለት ነው። ሃሽ ፓወሩ 10 ጊጋሄርዝ ፐር ሰከንድ ነው። እናንተም በአሁን በነገርኳችሁ በዚች ኢንቫይቴሽን ኮድ ከገባችሁ 10 ጊጋሄርዝ ፐር ሰከንድ ዴይሊ ማይን ታደርጉ ያደርግላችኋል ማለት ነው። እንግዲህ ይሄን ይመስላል ዌብሳይቱ ማለት ነው። ይሄን ይመስላል ማለት ነው። ከዛ እንዴት እንደምትሰሩ አሳያችኋለሁ፣ ተከታተሉኝ። ያው እዚህ ጋር ከስር እንግዲህ ቤተሰብ እዚህ ጋር ስታብሊሽድ የሆነው 2018 ነበረ። ላይሰንስ አፕሩቫል ያገኘው ግን ጁላይ 24 2023 ነው ማለት ነው። ዌብሳይቱ ላይሰንስ ነው ማለት ነው። እዚህ ጋር ከስር እንደምታዩት እንግዲህ ፎርም ላይ ነው ያለው ማለት ነው። እዚህ ጋር እኔ 4.25 USDT ማይን አድርጌያለሁ። እዚህ ጋር ደግሞ ፕራይስ ይላል። ፕራይስ ማለት አሁን ለምሳሌ እኔ በ10 ጊጋሄርዝ ፐር ሰከንድ ነው ማይን እያደረግኩ። እናንተ ደግሞ ከፈለጋችሁ እዚህ ጋር ማግዛት ትችላላችሁ ማለት ነው። ለምሳሌ ብትፈልጉ በ እንዲያደርግላችሁ ከፈለጋችሁ በ0.5 USDT ማግዛት ትችላላችሁ ማለት ነው። እዚህ ጋር በ0.5 ማግዛት ትችላላችሁ ማለት ነው። እኔ ግን ያው ኢንቨስትመንቱ አልነግራችሁም። እዚህ ጋር አሁን እንዴት እንደሚሰራ አሳያችኋለሁ። እነዚህ ጋር እንደምታዩት እንግዲህ ሪሲቭ ያደረኳቸው ናቸው እና አሁን ለምሳሌ አንዳንድ ቀን ሪሲቭ ሳላደርገው ሰዓቱ ካለፈ ምንድነው የሚያደርገው? ኤክስፓየርድ ይሆንብኛል ማለት ነው። ፐር ዴይ አንድ ጊዜ እጄ ሪሲቭ ማድረግ ብቻ ነው። አሁን እቺን ክሊክ ሲያደርገው ሪሲቭ ትላለች ማለት ነው። ከዛ ኮንፈርም ይለዋለሁ። ከዛ ሪሲቭድ ሆኗል። የዛሬ ደግሞ 46.46% ደርሷል። ከዛ ወደ ሆም ተመልሼ ያው ከ25 ነበረ 4.50 USDT ሆኗል ማለት ነው። 4.5 USDT ሆኖልኛል ማለት ነው።
እንግዲህ እዚህ ጋር ደግሞ ለጓደኞቻችሁ ሼር እያደረጋችሁ እዚህ ጋር ምንድነው እችን ሊንክ ኢንቫይቴሽን ኮዱ ጋር ሼር እያደረጋችሁ ሰው በእናንተ ኢንቫይቴሽን ኮድ ሲገባ እንግዲህ ለእናንተም ያው ማይኒንግ ስፒዱ እንዲጨምርላችሁ ያደርጋል ማለት ነው። እዚህ ጋር ደግሞ ምንድነው ማይቲም ይላል ፋይናንስ ሪከርድ ይላል። ፋይናንስ ሪከርድ ማለት አሁን እኔ እስከዛሬ የሰበሰብኳቸው ናቸው። አሁን እንደዚህ እንደምታዩት ማለት ነው የሰበሰብኳቸው ነው ማለት ነው። ዴይሊ 0.2 0.2 በአንድ ክሊክ ብቻ ነው ማለት ነው። እዚህ ጋር ደግሞ ቪአይፒ ሌቭል ይላል። ቪአይፒ ሌቭሎች አሉ ይላል። አሁን ለምሳሌ ቪአይፒ 1 ማለት ከ0 እስከ 999.9 ዶላር ዴይሊ ኤርኒንግ 2.5 ዶላር። እነዚህ የቪአይፒ ሌቭሎች ናቸው ማለት ነው። ሌላ ደግሞ እዚህ ጋር ሪፈራል ነው። እዚህ ጋር ሞዲፋይ ሎጊን ፓስወርድ እና ሞዲፋይ ሴኩሪቲ ፓስወርድ ይላል። ፓስወርዳችሁን መቀየር ከፈለጋችሁ እዚህ ጋር መቀየር ትችላላችሁ ማለት ነው። ሌላ ምንድነው ወደ ሆም ተመልሼ ውስድሮ ይለዋለሁ። እዚህ ጋር ውስድሮ $10 ሲደርስ ነው እንግዲህ ይሄ ደስ የሚለው USDT በኢአርሲ ነው ማለት የየትኛው ማለት አዲ ማድረግ ትችላላችሁ ማለት ነው። እዚህ ጋር እንደምታዩት USDT TRC ይላል። ይሄ ማለት የባይናንስ ሊሆን ይችላል የሲ ዋሌት ወይ ትረስት ዋሌት ወይ ደግሞ ፎሴት ወይም ሊሆን ይችላል። TRC ትዌን የምትለው የዩዝድ ሲሆን እሷን ኮፒ ታደርጉትና እዚህ ጋር ፕሬስት ታደርጉታላችሁ። ከዛ ሴኩሪቲ ፓስወርድ ታስገቡታላችሁ። እዚህ ጋር $10 ስትደርሱ ነው አሁን እኔ 4.5 ነው $10 ስትደርሱ ውስድሮ ማለት ትችላላችሁ ማለት ነው። የፊው ማለት ደግሞ የትራንዛክሽን ፊ አንድ ይቆርጣል $9 ይደርሳችኋል ማለት ነው። ከዛ ሳምንት ውስድሮ ስትሉ ይደርሳችኋል ማለት ነው $9 ማለት ነው። በጣም ደስ ፕላትፎርም ናት እቺ ምንም ስራ ሳትሰሩ በአንድ ክሊክ ብቻ ነው በዴይሊ አንድ ክሊክ ባደርጋችሁ $0.25 ሪሲቭ ታደርጉታላችሁ ማለት ነው። እንግዲህ በዚህ ፕላትፎርም ተጠቀሙላችኋለሁ። እንደዚህ ደግሞ ምርጥ የሆነ ቪዲዮ ይዛችሁ ስለሚመጣ ሰብስክራይብ እያደረጋችሁ አበረታቱኝ እላችኋለሁ። ሌላ ጊዜ አሪፍ ቪዲዮ ይዤላችሁ እስከሚመጣ ሰላም ሰንብቱልኝ።